مستيات بيتنا سلام كما يتعلقكم برات خدات انتي مستيات بيتنا لومي عصر تخلط حملة خلط شحن اسران كلتن بمن قدو اونلاين حدقة شاعة دي مالخو مكونن تحيي كابي دينمارك ناي بوليتيكال ساينس مرغيو ابس غربة اوان كدمي قد اوارح وي كن مخلط تورحي برسات استبهلت مسحف احتيمون عداقة اقريب الله سلازي مكونن تحيي ناب حتوتاتي كسقري بمجو مراقن انقو عناب مستيات بيتنا بسلام متسخة عدمي أخبير كاسلز متسخة قبل ما خمس كنا كايدلي يا أني اللي أتذكر أسخون تكمل الكام سبيت الله لينو طبعا كان أغان نتخطها تلتم ستيات فيتنام كبرت هذا اللي يغاني اللي دقيمنا كداميتي حطوي نتاي أخبير دلي بولوتيكا نتاي مالاتي بعند رأسو زاكا حويت بولوتيكا نبعلو تمحداران ديو بولوتيكا خاهيوتي أجتي معلتا ومن نبابرو ناي ودسر مس ناي بوليتيكا استأساس رغاي أبزح أجتي مس أكلات منغستي مس محبركم مس أكلات هايمونات أكلات منغستاوي يكون هايمونات أو أكلات ألتاوي أبن نقابرو ناي إن كان هبان بوليتيكا استحوصي هجي كم أبنت نحر تغيسنا أب قبرن كرس النمسا أب تمرتن قصواس النمسا كمون نابتي مواغرات استفلا ليناي بوليتيكا زوورو خيني نان رخبو سلازت بوليتيكا اكل ود سبيو كاب ود سب منبابرو بلوبت محبراو بلوبتي كل خيدنا ود سب تنصاصي لو زري يكونن بعند رسوت بوليتيكا مالتكن محدرا مالتيو باغلال صفو صفحيو تي سنفلطت مخانو تم تمرامرتي غلصو ويم ابوليتيكا زعبا قطبات ركب أبوليتيكا زعبا حبرت السباو من نوابرو تركب أبوليتيكا بحلاوي زعباتا تركب أيمانوتاو زعباتا تركب بحافة شخاتي أبوليتيكا كل نقر ناي مركب تقولو زلو حمرت ناي فطر ودى أدام ينتبال ناي حايش زاكا حول صبو أمو بوليتيكا مالت تخ بتخ حاسوتيو حاسوت مالتيو نزبلو وقنات ملسخان داي بوليتيكا حسوت يخون بلوي نغلينا منالبات نتو بوليتيكا زورا للسب نسو حساون زي حساون إلا هم فليون تدينا نتو الكسب نتو بوليتيكا زن كسا أصلا أكل بعند رسو تو بوليتيكا جن نعدرايو مويايو تو بوليتيكا وزعباقا خمزغو كنغل توصن حنا خومي تو بوليتيكا حسوت يخون بلوي كازغ الأكل جن منالبات نتو بوليتيكا نيا حساون كنعان إلا هم فليون تدينا نتو بوليتيكا زور زل أكل ودسل مالدي بحافشان البوليتيكا حسوت كن لون المنقدقن يلن بوليتيكا محدرايو بوليتيكا رمزي الا تاو من نوابرون اي ودسب نزورلو كيديو ابزين اي حسوت من نوابرو كولي غلخون ككمتنا يتسب زورنات من نوابرو حقنيا هيوز نبرون سبالو لازم بو منصر تريني غات نت بوليتيكا بحق منقدن اب حزبي زتكوره اب كله محبراوي اقول قلوت حزبي أب نغلص على أبيات نايت هزبي نت بوليتيكا بغنوع من قدز وسطوا أكلات اللو بو مسارات نت بوليتيكا غانا بربحهم طويم كان يحسوت من قدز وسطوا أكلات اللو سلازي أب زلنا حرت الماليسنا حجي قال نغالو نت بوليتيكا حسوت وي حاك أغنبلوي نغالي نت بوليتيكا ككم زواري إيو زاكا حوي سلازي نت بوليتيكا رزور زلو أكلات حسوتن قرعاتن كنبلوم نغالي نت موياب عند روسقن حسوت غنبلوي نغالي سلامتي حتي تكا نفع بوليتيكينيا مخان مالت نفع تواسعي ويدما متاللي كتكونا لكا تعيسة بوليتيكينيا خون اي كإلنيو زبال اتحساس با بزوح قزي اب زاعتنا ايو شوشان ميدايو خون اب استفالة لي اقات اميتاتي قلت امو تعيسة رائزة اللوواسب حلنازة اللوواسب نفع بوليتيكينيا خوني خلي Yes, أجن دحر بزما سرت زناي إذا حتى هذا مسخايا ذاك حوي زنا بعلم زلوان رئيان زلنا هجرات كلنا بني حسوت عن كل من برامو الديمقراطية بهال أكلون كحلون نقص على ولا دخ خيدنا عم تخال النير سلزيتي بوليتيكا بالأمر هو قدم من بالنا قال قال هجرات نحر تغيس نحن بعلوس نبرز لنا عد ذاكي زانا نبرز لنا عدي أتي عند نايتوم حزبي ربحان تايو أبتمان قستوم زلوام أمنتي أبتمان قستوم رمانة حزبوم زهبو
ማህበራዊ ወልጉሎት ብመኩል ኣብትጽላታት ናይ ፖለቲካ ብመኩል ዝሳተፉ እቲ ዲሞክራሲ ንባዕሉ ተሓልዩ ደቂ ሰባት መሰሎም ተኸቢርሎም ክሳብ እንስሳታት ክሳብ ነብሲ ወከፍ ፍጡር ተኸቢርሉ ዝኸይድ ዘሎ መነባብሮ ንድሕር ኮይኑ እቲ ፖለቲካ ብቕኑዕ መንገዲ ይቕየስ ኣሎ ማለት እዩ። ስለዚ እዞም ነዛ ዓይነት ኣብ ህዝቦም ውሑስ ኣካይዳ ወይ ኣብ ህዝቦም ብማዓርነት መንገዲ ርዮም ንህዝቦም ቁልዕ ዝኾነ ፖለቲካዊ ከይዲ ዝኸዱ ነዚ ሕጂ ዝነብር ዘሎ ወለዶ ገዲፎም ንሓሙሽተ ሽዱሽተ ወለዶ ጠሚቶም ንህዝቦም ንቐፃሊ ዕብት ዝኸዱ ኣካላት ንድሕርኢና እቲ ፖለቲካ ብሕልና ዘለዎም ሰባትን በቲ ኣብ ህዝቦም ዘለዎም ፍቕርን ነቲ ፖለቲካ ከዓ ብዝግባእ መንገዲ ተረድዮም ንህዝቢ ምሕደራ ምዃኑ ተገንዚቦም ዝኸድዎ ዘለዎ ኣካላት ምዃኖም ንዕዘብ። ብኡ መሰረት ኣብዚ ኣብ ሃገርና ጀሚርካ ክሳብ ኣብዚ ኣፍሪቃታት ንድሕር መፂኻ ብኡ መጠን እውን ሓደ ሓደ ሃገራት ንድሕር ሪኢኻ ከዓ እቲ ፖለቲካ ንስልጣኖም ንምንዋሕ ወይ ድማ ንቐፃሊ ዕብት ንገዛእ ነብሶም ሓሲቦም ንህዝቦም ካብ ዓመት ናብ ዓመት ናይ ሓሶት ዛዕባታትን ናይ ሓሶት መብፅዓን እናሃብዎም ዝኸዱ ኣካላት ከዓ ንዕዘብ። ስለዚ በዚ መንፅር እዚ ንሕርኢናዮ ሕጂ ናብ ኣይና ክንመፅእ እቲ ነቲ ፖለቲካ ዝዝውር ዘሎ ኣካል ሰብ ሓቀኛን ቁንዑን ክኸውን ይኽእል እዩ፣ ዘይቁንዑን ከምዝ ትብሎ ዘለካ መደናገርን ሓሳውን ከዓ ክኸውን ይኽእል እዩ። እዚ ማለት እንታይ ንምባል ሕጂ ኣብቲ ሰብ እዩ ዝምርኮስ። ብኡ መሰረት ከዓ ነቲ ፖለቲካ ከከም ናይቲ ሰብ ባህሪ ሒዝዎ እዩ ዝኸይድ። ስለዚ እቲ ፖለቲካ ቅኑዕ ምሕደራ እዩ ንድሕር ቅኑዕ ኣካል ዘኺዶ ረኺቡ፣ እቲ ፖለቲካ ሓሶት እዩ ንድሕር ሓሶት ዝዝውሮ ኣካል ረኺቡ ማለት እዩ። ስለዚ ብየን መንገዲ ተወስዶ እዩ ተወሳኒ ነገር እዛ ክሓውል ፅቡቅ እሞ ከምዚ ክትገልፆ ፀናሕካ እንተደኣ ኮይኑ ኣብ ዓለም ገለገለ ሰባት እንታይ ይብሉ? ኣነ ሰላማዊ ሂወት ዝምነ፣ ስለዚ ኣብ ፖለቲካ ክኣቱ ኣይደልን፣ ፖለቲካ ንዓይ ኣይከውንን እዩ፣ ስለዚ ናተይ ናይ ውልቀ ሂወት ጥራሕ ክነብር ዝደሊ ዝብሉ ወገናት ኣለዎ ሞ ካብ ፖለቲካ ተፈሊካ ምንባር ይከኣል ድዩ? ወ ገለገለ ሰባት ዘይኮኑስ ዳርጋ መብዛሕትኦም ክንብሎም ንደፍር ኢና ብዛዕባ እዚ ብዙሓት እዮም ከምኡ ዝብሉ። ሕጂ ነብሲ ወከፍ ወዲ ሰብ ኣብ ጉዕዞ ሂወቱ ብስነ ሓሳብ ወይ ከዓ ብፖለቲካ እዩ ዝንቀሳቀስ ነብሲ ወከፍ ሰብ። ምክንያቱ ወፊሩ ንቤቱ ክምለስ ብዛዕባ መነባብሩ ከመሓድር ኣተዓባብያ ደቁ ኣተቀላልያ ነብሱ ብዛዕባ ብቲ ዝነብሮ ዘሎ ሲስተም ከመይ ገይሩ ከምዝኣቱ ከመይ ገይሩ ብቲ ሃይማኖታዊ ጉዳያቱ የመሓድር ከመይ ገይሩ እቲ ሂወቱ በቲ ሱ ዝደልዮ መንገዲ ንቐፃሊ ዕብት የምፅእ እዚ ንባዕሉ ፖለቲካ እዩ። ነብሲ ወከፍ ሰብ ካብቲ ፖለቲካ ናይ ሂወት ወይ ድማ ካብቲ ፖለቲካ ዓለም ተፈልዩ ክነብር ኣይክእልን እዩ። ምናልባት ነቲ ፖለቲካ ቃል ንቃሉ ምስቲ ናይ ሃገር ኣተኣሳሲርካ ኣብቲ ፖለቲካዊ ከይዲ ናይ ሃገር ዘተኣሳስርዎ ሰባት ኣለዉ። ብመሰረቱ ግን እቲ ፖለቲካ ካብ ነብሲ ወከፍ ወዲ ሰብ ተነፃፂሉ ዝረአ መንገዲ ይኮነን። ነብሲ ወከፍ ሰብ ኣብ መዓልታዊ ሂወቱ ፖለቲካ እናሰርሐ እዩ ዝኸይድ። ምክንያቱ ብዘይ ሓሳብ ዝኸይድ ሰብ የለን። ፖለቲካ ማለት ከዓ ስነ ሓሳብ እዩ። እዚ ሓሳብ እዚ ኣብ ሃገር ተመፂኡ ናብ ሃገር እዩ፣ ኣብ ውልቅካ ተመፂኡ ኣብ ውልቅካ እዩ። ስለዚ ነብሲ ወከፍ ሰብ ካብ ፖለቲካ ተፈልዩ ክነብር ኣይክእልን እዩ። ብመሰረቱ ብኡ መንፅር ተርእናዩ ከዓ እቲ ፖለቲካ ኣብ ጉዕዞ ሂወት ናይ ደቂ ሰባት ምስቶም ክኸድዎ ዝኽእሉ ኣካላት ወይ ድማ ምስቶም ንሱ ክነብረሉ ዝኽእል መንገዲ ካብ ኣተኣላልያ ደቁ ጀሚሩ ክሳብ ንቐፃሊ ዕብት ናቱ ውጥን እንዳውፀ እዩ ዝኸይድ። ንዓመታት ዝክኸውን ኣለኒ ውጥን ትግባረ ይውፅእ። ነቲ ውጥን ትግባረ ዘውፅኦ ድማ መቓል ግዜ ከፋፊሉ ካቤናይ ክሳቤናይ እንዳኸደ ነብሱ እናገምገመ እዩ ዝኸይድ፣ ወላ ካብቲ ናይ ሃገር ፖለቲካ ንድሕር ኣውፅኢና ማለት እዩ። ስለዚ ነብሲ ወከፍ ሰብ ኣብ ዕለታዊ መነባብሩ ፖለቲካ ወይ ከዓ ስነ ሓሳብ እናካየደ እዩ ዝኸይድ። ካብ ፖለቲካ ተፈሊካ ከዓ ክንበር ኣይክእልን። ፅቡቅ መልሲ እዩ። ምክንያቱ ካብ ሃገርካ ተሰዲድካ ኣብ ካልእ ዓዲ ከይድካ ዕቁባ ንሕዳ ትሓትት ኣለካ ፖለቲካ ትሰርሕ ኣለካ ምክንያት እዩ። ምክንያቱ ብተዘዋዋሪ መገዲ ፖለቲካ ኢካ ትሰርሕ ዘለካ። ኣብቲ ተቐመጦ ዓዲ ዝኾነ ፀገማት ኣጋጢሙካ ናብ ቤት ፍርዲ ምስትኸይድ መሰልካ ምስትሓትት ጠብቃ ክትገብር ኢካ ናብ ፖለቲካ ክትኣቱ ኢካ። ምክንያቱ ብከምዚ ዓይነት ሕጊ መሰረት ከምዚ ዓይነት መሰሊ ይግባአኒ እዩ ንድሕር ትብል ኣለካ ኮንካ እሱ ንባዕሉ ፖለቲካ እዩ ማለት እዩ። ስለዚ እታ በዓ ባን እውን ፖለቲካ እያ ንባዕላ። ምክንያቱ ክንደይ ዋጋ ዝውስን ክንደይ ዋጋ ኢካ ትኸፍለላ እያ እወ እቲ ኣብ ስልጣን ዘሎ ሰብ ወይ ድማ እቲ ህዝቢ ብዝመረፆ ሰብ እዩ እቲ ዋጋ ባን እውን ዝትምየን እሞ ብዘይባኒ ከዓ ክንነብር ኣይንኽእልና ብዘይ እክሊ ክንኽእል
ሞስኪ ካብ ፖለቲካ ውፅኢልና ብዛዕባ እታ ብቕረባ እዋን ፅሒፍካ ዘለካ መፅሓፍ ብርሰት ከዓ መልስ ክንብል እሞ ማዓስያት ሓቲማ እንታይ ትሕዝቶ ብርሰት? እዛ ብርሰት ትብል መፅሓፍ መለት 27 ወርሒ 5/2022 ብኣቶ መድሕን የሴፍ ወይ መዲኖስተር ዝበሃል ብውያት ሓቲማ ብሓፈሻ እዛ መፅሓፍ ትሕዝቶኣ ብዛዕባ መንእሰያት ኣብ ደገ ወፂኦም ዘለዎ ኣካላት ብሓፈሻ ኣብዚ ንሪኦ ዘለና ፖለቲካዊ ከይዲ ናይ ደቂ ሰብ እቲ ማሕበራዊ ሂወትን ፖለቲካዊ ሂወትን ተሓዋዊሱ ዳርጋ ተጨማለቑ ኢካ ትረኽቦ ኣብቲ መንእሰይ ይወለዶ ብፍላይ ብፍላይ ኣብዚ ሚድያታት እንድሕር ኬትካ ኣብዚ ገፃት ቲክቶክ እኮ ተኸዶ ይብልን ምናልባት ግዜ ህልወካ ይህልወካ ናይፈልጥን ኣብኡ ዘሎ ክፋእ እንድሕር ኢኻዮ ዛካሓ ወይ በኺኻ ኢኻ ዘይትፀግብ ምክንያቱ እዚ መንእሰይ እዚ ካብቲ ዓዲ ክወፅእ ከሎ ዘውፀ ውፅእዎ ኣሎ ተደፊኡ ወፂ ኣሎ እንተ ብምሕደራ እንተ ብመሰል ምስኣን እንተ ብሕጊ ምስኣን ወፂ ኣሎ ደገ ኩሉ ሕጂ ኣብ ደገ ምስ ወፀ ሓደ ዕዮ ገዛ ኣለካ ኣብዚ ደገ እዚ እቲ መሰረታዊ ነገር ነፍሲ ወከፈ ወዲ ሰብ ክብርታቱ ክዕቅብ ከሎ እዩ ንቐፃሊ ዕብት ከምፅእ ዝኽእል ዛኪ ክብርታት ናትካ ከይዓቀብካ እንታይነትካ ረሲዕካ ኣብዚ ዘለካዮ ዓዲ ብምሉእ እቲ ናትካ ክብርታት ብሒፍካ ብቲ ሲስተም ምእታዊ ማለት ንገዛእ ንብስካ ንሞት ምፍራድ ይንዓይ ኣብቲ ስታይ ክሪኦ ከለኹ ምክንያቱ ክብርታቱ ዝተፀየነ መንእሰይ ክብርታቱ ዝደርበየ መንእሰይ ንቐፃሊ ዕብት ከምፅእ ኣይክእልን ወላ ዕብት ተምፀውን ነቲ ዕብት ኣብ ምውሓሱን ነቲ ዕብት ንቐፃሊ ኣብ ጀነሬሽን ኣብ ምቕፃሉን ግደን ተራን ክህልዎ ይክእልን ስለዚ እቲ መሰረትናትና እንታይ እዩ ክብርታት ናይዚ መንእሰይ ዝበሪሱ ሎ ዛትስዋይ እቲ ክብርታት ምስ በረሰት ቶም ነውርታት ኩሎም በብሓደ ክመፅእ ጀሚሮም ሰብ ብዓሌት ብእንዳ ብቐቢላ ምፅርራፍ ሃይማኖት ምፅራፍ ኢቨን ክሳብ ስዋኣት ከይተረፉ ብዝንጠልሎ ኣካላት ኢና ንርኢ ብዝደገ ሰብ ክቃወም ይኽእል እዩ ናቱ መቃወሚ ዛዕባ ኣለዎ ምሕደራ እዩ ትትቃወሞ መንገዲ ከዓ ንቐፃሊ ምሕደራ ዝሓሸ ምሕደራ ንምፍጣር ኢካ ትቃለስ ኢቨን ነቶም ትቃለሶም ዘለካ ኣካል እውን ፍቕሪካ ክትልግሰሎምን ብፍቕሪ ክትጥምቶምን ክትክእል ኣለካ ንኮላይ ንዕቆም ዘጠቃልለት ሃገር ኢካ ክትሰርሕ ክደል ዘለካ ፅባሕ ንጎ ነቲ ወፂዕኒ ትብሎ ኣካል ኣብ ሕጊ ናይ ምቕራብ እምበር ከምቲ እትወፃዒካ ዝኸዶ ዘሎ ክቕትለካ የ እናበለስካ እውን ክቕትለካ የ እናበልካ ይኮንካ ንትኸይድ ኣብ ሕጊ ክቕርበካ የ እናበልካ ፍትሒ ንኸተምፅእ ፍትሓዊ ምዃን ክገድሰካ እዩ ስለዚ ክብርታት ኣለውና እዞም ክብርታት እዚኦም ካብ ቦታትና ጀሚርካ ክሳብ ኣባና እውን ዘርከቡ ግን ሰኣን ኣብ ደገ ወፂና ክንዕቅቦም ብዘይምኽኣልና ኣብ ሓዳር ኣብ ውልቃዊ ሂወትና ኣብ ብዙሕ መሰናኽሊ ኢካ ትርኢ እዚ ምቕታል ንበዓል እንታይ እዩ ዘምፅኦ ኣብቲ ክብርታትና እንተመፂኻ ክትሰማዕ እንተዘይክኢልካ ምፍታሕ ፍታሕ እዩ ካልእ ኣማራፂ ሂወት ምድላይ ማለት ኣማራፂታት ንክትደልው ንሕግዘካ ይትናትና ክብርታት ዛክሓ ወይ ስለዚ እዞም ኩሎም እክብካብ ድምምር ነዚ መንእሰይ እዚ ኣብ ዘየድሊ መንገዲ ዝእትውዎ ዘለው እቶም ክብርታት ኢለ ስለዝሓሰብክዎም የቲ ብርሰት ናይ ክብርታትና እዩ እሞ ከመይ ጌርና ናብቲ ክብርታትና ባክኣብ ንገብር ዝብል ሓሳብ መፂኒ ብኡ መሰረት ከዓ ፅሒፈያ ማለት እዩ ፅቡቅ መጀመርያ ነታ መፅሓፍ ኣርእስታ ክትንብባ ከለካ ቁርብ ተሰንብድ እያ ምክንያቱ ብርሰት ክትብል ከለካ ታይ ክብል ድዩ ማለት እዩ ፅቡቅ ቃል ኣይኮነን ብከምኡ ምክንያት ሓቲተካ ሞ እቲ ውሽጣውን ከምቲ ዝገለፅካዮ ኣዝዩ ኣገዳሲ ትሕዝቶ ኣለዋ ኣበዩ ዝረክባ ሰብ ነዛ መፅሓፍ ክንብባ ንሕዳ መዲኖስቶር ዝብል ኣሎ ብቲ ናተይ ዌብሳይት ኣብ ገዲፈሎም ኣለኩ መዲኖስቶር ዝብል ኣለዎ እቲ ሊንክ ኣብቲ ትሕቲ መውሃብ ርኢቶ ኣብኡ ክነቐምጦ ኢናሰባት ዓመታን ክረኽብዎ ኣት ተኸታተልቲ መስትያት ቤትና እውን ነቲ መፅሓፍ ከንብብዎ ልዑል ተስፋ ኣለኒ ፅቡቅ እዩ ናብ ፖለቲካ ገፅና ምስ ንድሕርዳ ኢልና ንስኻ መንእሰይ ኢኻ ኣብ ስደት ኣለካ ኣብ ኤርትራ ናይ ፖለቲካ ዓውዲ ኣፅኒዕካ ኣብ ህዝቢ ቀሪብካ ተወዳዲርካ ፖለቲከኛ ናይ ምዃን ዕድል የለን ን31 ዓመታት ስለምንታይ ካብ ፖለቲካል ሳይንስ ከም ዓውዲ ናትካ መሪፅካ ክትምሃር ወሲንካ እንታይ ከዓ ዓብሰልካ ማለት እዩ ኣብ ኤርትራ ያ ተረዲእኒ ዛካ ወይ ብሓፈሻ እቲ ኢንተረስቲ ካብ ኤርትራ እዩ ዝጅምር ኣብ ኤርትራ ከለኩ እቲ
እስራ ዙሪያ በጽህና መስተመለስና ሰድሪዮ ድህር ምውዳ ትምርትና ሳፍቲ ፓብሊክ አድሚኒስትሬሽን ተመድብና ሰራ ለብ እጂ ቦ መሰረት ትምህደራት ሪዮ ትካይዳት ሪዮ ብዙህ ነገራት ወንተብል ሽዑ አብዝ መስመጻኻ እቶም ዘለው ነገራት ካሁሉም ተዘብ እጂ ንቅጻሊ ነዝመን እሰይዝ አመጥርናፉ ነዝመን እሰይዝ ልክ ከምዝናይ ታሪክና እስራኤል አመወዳት ሐቋፍ የድልየ ዝመን እሰይዝ ዘካው ብታዋፍ ዘድልዮ መንገድ ድቃት ይቆኑ ፖለቲካው መንገድ ነጥኹንነት ምእማን ከድልየና ይመጀመር እና በሪስና አለን ስለዚህ እዚ ጋጥሚና ዘለው ብርሰት ንሕርክን አምነሉ ንኽልክና ነጥኹንነት ንሕርታ አሚና ዮ ነጥኹንነት ምቅባል ግን አይድልየና ምክንያቱ ብዙሓት አማራጺታት አለው ከመይ ጌርና ንጥርነፍ ከመይ ጌርና ንውደት ከመይ ጌርና ከንቅጻሊ ዝመን እሰይዚ ኣብ ሓደ ኣንኬል ዝመፀሉ መንገድ ንሕርክን ፈጥሩ ከይና ግድነት ብዛዕባቲ ክትከዶ ትደሊ ብዛዕባቲ ንቐፃሊ ትደልዮ መንገዲ ብዛዕባ መፅናዕቲ የድልየካ ትምህርቲ የድልየካ ብኡ መሰረት ከዓ ነቲ ፖለቲካዊ ከይዲ ዘይከምቲ ንሪኦ ዘለና ብዓማፅን ገባትን ዝኽየድ መንገዲ ንስኻ ከዓ በቲ ቁኑዕ መንገዲ ነቲ መንእሰይ ሓድሽ ርእየት ትፈጥረሉ ኣብ ሓሳብ ከምዝዝቲ ትገብሮ ነዚ መንእሰይ እዚ ብሓሳብ ክጥርነፍ ከም ዘለዎ ፍልልይ ናይ ሓሳብ ሃብቲ ምዃኑ ንቐፃሊ እቲ ኣብ ኤርትራ ለውጢ ክመፅእ ዝኽእል ንቐፃሊ ዝመንእሰይ ዝብ ክንዲ ቦታቱ እናተመክሐ ዝነብር ንገዛእ ነብሱ እውን ካብቲ ናይ ቦታቱ ዝዓበየ ታሪክ ክሰርሕ ከም ዝኽእል ካኣምን እንድሕር ኮይኑ ግን ትውደባ እዩ ትጥርናፈ እዩ ሕጂ መን ጠርንፎ መን ወድቦ እዩ ዝመፅእ ምክንያቱ ዘሎ ካይዳ ንሪኦ ኣለና ዘካሓወይ ፀበብቲ ባዕትታት እናፈጠርካ ኮይኑ ኣውራጃ ቀቢላ እንዳ ሃይማኖት መውድዳብ እናገበርካ ኣብኡ መፂ እዞም ፀበብቲ ካይዳ እዚኦም ኣብ ቦታት ኤርትራ ኣብ 19 ክፍለ ዘበን ዝሓለፎም ይርሑቅ ከይከድና ስለዚ ብየናይ መንገዲ ኢና ንሕና ሓድሽ ናትና ታሪክ ክንፈጥር ንኽእል ምክንያቱ ንሕና ናይ 21 ክፍለ ዘበን ኢና ኣብ ቦታት ናይ 19 ክፍለ ዘበን ንሕርዛ ዘይቀዋማዊት ሃገር ኣምፅኦም ንሕና ናይ 21 ክፍለ ዘበን ከንታይ ክንገብር ንኽእል እዩቶም መንስ ብዙሕ ክንገብር ንኽእል ኢና ሳላ ዓድልና ኮይኑም ናይ ቴክኖሎጂን ምዕባልን እዋን ኢና ዘለና ሓበሬታ ብቀረባ ክንረክበሉ መንገዲ ንኽእል ኣገባብ ኢና ዘለና ብቀረባ ክንጥርነፈሉ ንኽእል ብቀረባ ኩሉ መንገዲ ናይ ንቕሓት ባእታ ክንፈጥረሉ ንኽእል መንገዲ እዩ ስለዚ ብዘይዝኾነ ንቕሓት ዝመንእሰይ እዚ ክስጉም ስለ ዘይክእል እቲ ንቕሓት ከዓ ጥርናፈ ስለ ዘድልዮ በዚ መሰረት ከዓ እዚ ስጉምቲ ዝወሲደ ዮ ወስዶ ከለኹ ናይ ርሕቀት ትምህርቲ ወሲደ ዘካሓወ እሱ እዩ ስታይክ ትሪኦ ከለካ ግን ብሓፈሻ ንውልቅካ ሓሲብካ ንድሕርኬትካ ከምዝበልካዮ ትርጉም የብሉን ምናዳ ኣብቲ ኤርትራ ዘሎኒ ሕብረ ሰልፍታት ዘፍቅድ ወይ ከዓ ፖለቲካዊ ከይዲ ዝተፈለየ ሓሳብ ዘፍቅድ ኣካይዳ የለን በዚ መሰረት ግን ሎሚ የለን ማለት ኣነ እንተዘይገይረዮ ካብ ወዳይ ክፅበየ ይክእልን እየ ንስኻ ንባዕልካ ዛክም ዝተኸዶ ዘለካ መንገዲ ብዙሕ ናትካ ኣበርክቶ ትገብር ኣለካ ድሕሪኻ ዘሎ ኣካል ካባካ ተመርኪሱ እንታይ ክገብር ኣለዎ እዩ እንታይ ከገዲፍካ ትኸይድ ንስኻ እዩ እንታይ እጃም ተበርክት እዩ ስለዚ ካብዚ ዝብገስ መስለኒ ዘካሓወ ፅቡቅ ከምዝገለፅካዮ ኣብ ኤርትራ ነፃነት ፍረስ የለን ነፃ ኮንካ ስራሕ ጋዜጠኝነት ክሰርሕ ኣይትኽእልን ኢኻ ኣብ ደገ ግን በቲ ረኪብናዮ ዘለና ዕድል ተጠቂምና ንሰርሕ ኣለና ንስኻ እውን ኣብ ኤርትራ ፖለቲካ ፅኒዕካ ፖለቲከኛ ክትከውን ዘሎ ተኽእሎ ትሕት እዩ ስለዚ ኣብ ደገ ብዝረከብካዮ ዕድል ሓደ ስጉሚ ከይድካ ኣለካ ስለዚ ፅባሕ ንግሆ ኣብ ኤርትራ ብዝፍጠር ዲሞክራሲያዊ ዕድል ተጠቀምቲ ክንከውን ልዑል ተስፋ ኣሎ ተስፋ ከዓ ንደማለት እዩ ኣብ ቀረባ ኣብ ሓፂር ክኸውን ከምቲ ዕዝብትካ ኣብ ኤርትራ ከምዝነበርካ መጠን ከምዝነገርካኒ ኣብ ሃገራዊ ኣገልግሎት ድሕሪ እውን ኣብቲ ናይ መንግስቲ ትካላዊ መዳያት ሰርሕ ስለዝነበርካ ኣብ ኤርትራ ዘሎ ስርዓት እንታይ ዓይነት ፖለቲካዊ ስነ ሓሳብ እዩ ዘካየድ ዘሎ ኢልካ ትግምት ዲሞክራሲያዊ ድዩ ኮሚኒስታዊ ድዩ ናይ ባዕሉ ዲፈጢሩ እንታይ ዓይነት ፖለቲካዊ ስነ ሓሳብ ኢና ንኽተል ዘለና ኣብ ኤርትራ ከመይ ትግምቶ ሕጂ ኮቲ ኣብ ኤርትራ ዝነበር ኩሉ እዋን ናይ መንእሰይ እዋን ስለዝነበረ ኣብቲ ዝነበረካ ስራሕ ዘይዝተጉላባነት ኢካ ትሰርሕ እቲካልእ መንገዲ ንቕሓት የለን ብኡ መሰረት እውን እቲ ኣካይዳ ከም ሰብካ ኢካ ትሪኦ ከም ሰብካ ኢካ ትዕዘቡ ኣብዚ ምስ ወፃኹ ብዛዕባ ፖለቲካ ጥልቕ ኢለ ነገራት ክፈልጥ ምስ ጀመርኩ ብኡ መጠን ከዓ ብዓቕመይ ነገራት ክኸዶም ምስ ጀመርኩ ግን ሓደ ሓደ ነገራት በረህልካ እዩ ግዳ ሓቂ
እዛ ዓይነት ስነ ሓሳቢ ዝኽተል ክትብሎ ይከኣልን ኮሚኒስታዊ ስርዓት ይኸይትብሎ ኮሚኒስታዊ ስርዓት ወላ ህዝቡ ይጨፍልቕ ወይ ህዝቡ የብል ክሳብ ትሱ ዝደልዮ ዳይቨርሲቲ ዘካይድ ኣብቲ ህዝቢ ግን ህንፃታት ከ ይሃንፅ ሕጂ እዚ ስነ ሓሳብ ኣለዎ ክትብሎ ይሸግረካ እዩ ብጣዕሚ ምክንያቱ ብየናይ መንገዲ እዩ ካቢነ ምልኣት ዘይብሉ ባይቶ ዘይብሉ ቀዋም ዘይብሉ ሓደ ጉጅለ ኢልካዮ እንተሓለፍካ ይሓይሽ ምክንያቱ ብየናይ ዓይነት ፖለቲካዊ ሚዛን ኢካ ክትመዝኖ ባይቶ የለን ቀዋም የለን ካቢነ ሚኒስተር ካብ ዝፈርስ ክንደይ ገይሩሎ ትሪኢ ኣላ የለንቲ ካቢነት ንባዕሉ ተኣኪቡ ይፈልጥ እንቲ ካቢነ ስለዚ ጉባኤ ዘይካይድ ምስ ህዝቡ ዘለዎ ርክብ ብመንገዲ ባይቱ ይኹን ብመንገዲ ወከልቲ ናይ ህዝቢ ርክብ እንድሕር ዘየካይድ ኮይኑ ብኡ መሰረት እንድሕር ክጥምቶ ኮንካ ሳብ ናይ ዓይነት ስነ ሓሳብ ኢካ ሞ ክትውዝቶ ብናይ መንገዲ ኢቨን ካብታ ቀደም ዝብለዎ ኢሳያስ ናብ ቻይና ስለዝተምሃረ ኮሚኒስታዊ መንገዲ ዝኸይድ ደሎ እንድሕር ኢልከዮ ኮሚኒስታዊ መንገዲ ኸይድ የለን ስለዚ እዚ ምልከ ውሕዳን ክትብሎ ውን ኣይትኽእልን ምልካዊ እዩ በቃ ኣዋደ ኣልቦ ማለት እዩ እዚ ካይዳ እዚ ኣዋደ ኣልቦ እዩ ብኡ መሰረት ከይዳ ኣሎ ክንብሎ ይደፍር ምክንያቱ ናብ ኮሚኒስት ገፅና እውን ከፀጋዕ ይክእልን እያ ምክንያቱ ብናይ መንገዲ ብናይ ዓይነት ስነ ሓሳብ እዩ ሞ ካብ ዓይነት ስነ ሓሳብ ክየድ ኣሎ ነንስካ ንፈልጦ ኢና ዝግበር ዘሎ ጥራሕና ንሕና ውፅኢት ንርኢ ዘለና ካብ ዓይነት ሓሳብ ይሓስብ ኢቨን ኣብቲ ዲፕሎማስያዊ ምስ ዓለም ዝኸዶ እንታይ ዓይነት ዲፕሎማሲ ይኸይድ ካብቲ ዝግበር ዘሎ ውፅኢታት ኢካ ንዲብካ ክትዕዘቦ ወይ ከዓ ናትካ ትንታነ ክትህብ ትኽእል እምበር ብጭቡጥ መንገዲ እዛ ዓይነት ስርዓት ክኸይድ ኣሎ ወይ ዛ ዓይነት ኣካይዳ ክኸይድ ኣሎ ክትብሎ ይፀግመካ እዩ ዘካሓ ፅቡቅ እሞ እስኪ እወ ከምቲ ዝበልካየ እዩ ማለት ኣነ እውን ኣብ ብዙሓት ሃገራት ናይ ምኻድ ዕድል ረኪበ ኣለኹ ኣብተን ድኻታት ዲሞክራሲ ዘይብለን ሃገራት እውን ከይተረፈ ከይደ ኣለኹ እቲ ሂወት ክሪኦ ከለኹ ግን እቲ መንግስቲ ክሳብ ኣብ ስልጣኑ ዘይመፀኻዮን ኣብነት ኣብ ኡጋንዳ እንተረኣ ኸድካ እቲ ህዝቢ ነፃ እዩ ከም ድላይ ይሰርሕ ይመሃር ይገይሽ ይኣቱ ይወፅእ ሂወቱ ድላይ ክኸውን ይኽእል እዩ ግን ኣብቲ ፖለቲካዊ ጉዳይ ንላዕለ ክወፅ ንድሕር ፈቲንካ ግን ኣይትኽእልን ኢኻ ማለት እዩ ሞ ከም ዝበልካዮ ኣብ ኤርትራ ዘሎ ስርዓት እቲ ዝኽተሎ ዘሎ ፖለቲካዊ ስነ ሓሳብ ዳርጋ ዘይትነገር ኢልካ ክትዓፅቦ ትኽእል ኢኻ ማለት ኤኒወይ ግን ኣብ መወዳእታ ሓተ ደልዩ ዘለኹ ጉዳይ እንታይ እያ ነዚ ሕጂ ዝኸይድ ዘሎ ጫፍ ፖለቲካ ሒዝካ ከም ዝበልካዮ ኣብ ፀበብቲ ዓንክላት ኣቲኻ ነቲ ህዝቢ ተስፋ ዘቆርፅ ዓይነት መንገዲ ዝኽየድ ከይዲ እንታይ ዓይነት ግብረ መልሲ ትበሉ ወይ ድማ መልእኽቲ ተመሓላልፍ ወይ ለበዋ እውን ክኸውን ይኽእል ነቲ ንእሽተይ ወለዶ ማለት እዩ ፅባሕ ንጎ ኣብ ዝኸፍአ ናይ ዓሌትን ሃይማኖትን ካልእን ካልእን ጉዳይ ቅድመ ምእታውና እንታይ ዓይነት ለበዋ ተሕልፈሉ ትደሊ ታንኪዩ ዛካሓወይ ብመሰረቱ እንታይ ኣሎ ኩሉ ግዜ መጀመርያ ካብ ውልቅካ ኢካ ትጅምር ኣነ ምስ በልካ ድሕሪ ካባኻ ካብ ውልቅካ ዝዓቢ ፋሚሊ ኣሎ ካብቲ ፋሚሊ ዝዓቢ እቲ ኮሚኒቲ ኣለካ ካብቲ ኮሚኒቲ ዝዓቢ እቲ ብውራጃዊ መንገዲ ወይ ብክልል ንክዶ ካብኡ ዝዓቢ እውን ተሃገር ኣላት ካብቲ ሃገር ዝዓቢ ቁልሕ ንድሕሪ ኢልካ ዓይንካ ፊሕካ እውን ኮንቲነንት ኣሎ ስለዚ ብፀቢብ ምሕሳብ ማለት ፀቢብ ውሳነ ከምትውስን ኣብ ፀቢብ ዓንኬል ከምትነብር እዩ ዝገብረካ ካብቲ ፀቢብ ዝገፋሕ ኣካይዳ ኣሎ ብፀቢብ መንገዲ ብገዛውተይ ክጥርነፍ ትኽእል ኢኻ ብውራጃ ክጥርነፍ ትኽእል ኢኻ ብሃይማኖት እውን ጥርናፈ ክግበር ይከኣል እዩ ኣብየናይ መንገዲ ብስቢክ ማሕበር ክጥርነፍ ትኽእል ኢኻ ፀገም ኣይኮነ ኣብ ህዝቢ ኣብ ውረጃኻ ዘሎ ፅርግያ ዲኻ ክትዕሪ ንህዝብካ ፅጉማትካ ዲኻ ክትረድእ ቤተክርስትያንካ ዲኻ ክትሃንፅ ብስቢክ ማሕበር ክትእከብ ምስሕዋትካ ኣይን ምሂን ክትበሃል ፅቡቅ ነገር እዩ ካብኡ ሓሊፍካ ፖለቲካ ክስራሕ በዞም መንገዲ ተሳት ዚኤዋቶም ግን እዞም ንሪኦም ዘለና 30 ዓመት መመላእታ ብደገ ዚ ህዝቢ እዚ ካብ ቀዳሞት ወለዶ ጀሚርካ ክሳብ ሕጂ ኣብ ዕንክሊል እናነበረ ግን ዝጭበጥ ዓይነት ሱታፌ ወይ ዝጭበጥ ዓይነት ምጥርናፍ ክገብር ኣይከኣለን ምክንያቱ እዞም መንገድታት እዚኣቶም እዩ ብፀቢብ ተሓሲብካ ፀቢብ ሓሳብ ተሓስብ ኣብ ፀቢብ ዓንክል ትነብር ፀቢብካ ከ ኢካ ትርፍ በዚ መሰረት እዚ ግን እዚ መንእሰይ እዚ ቅድሚ ምድጋፉ ቅድሚ ምቅዋሙ እቲ ንነብሱ ክምልኦ ወይ ንነብሱ ክህልዎ ዝግባእ ንቕሓት ክድርብ ኣለዎ መጀመር ሓደ ዝነቕሐ ኣካል ክድግፍ እንድሕር ከይዱ እውን ክዕረየልና ኣይኮና እቲ ንሕና ንጠልቡ ሕቶታት እውን እኮ ክሓትት ክጅምር እዩ
ሓደ ወዲ ሰብ ክቃወም ንድሕር ክብገስ ኮይኑ ቅድሚ ምቅዋሙ ከዓ ዘላቶ ደረጃ ንቕሓት ክበርኽ ብኡ መሰረት ከዓ ንምቅዋም መንገዲ እተኸይዱ እቲ ተሪፍዎ ዘሎ ይፈልጥ ኣብ ኣሕዋቱ ዘሎ ፍቕሪ ከማል ኣይፅገምን ንሕዋቱ እቲ ዘለዎ ክህብ ብፍቕሪ ክጥምት ብዘይምፍልላይ ድማ ብሓባር ንኤርትራ ክሰርሕ ከ ኣይፅገምን እዩ ምክንያቱ ዝነቕሐ ሕብረተሰብ እዩ ንለውጢ ዝብገስ ኣምሰ ያዚ ግን እዞም ክትጠቕሶም ዝፅናሕካ በዚ ፀቢብ ዓንኬል ገይሩ ጌና ዓድና ከይኣተና ኣብዚ ደገ ዝመንእሰይ ዝተፃራፊ ገይርዎ ኣሎ ንድሕር ገለ ፀርፍታት ተቆሪፂ መፀካ ክውን ኣብዚ ሚድያ ስለ ዘለካ ትሰምዕ ትኾኑ ስለዚ ብፀርፊ ትህነፀ ሃገር የለ ብፀርፊ ዝመፀ መንገዲ ካ ወል ሓንቲ የለን ብፀርፊ ዝመፅእ በዚ ዘሎ ፀቢብ ኣካይዳ ዝመፅእ ነፍሲ ወከፍ መንእሰይ ኣብቲ ማሕበራዊ ሂወቱ ተጎጃጂሉ ኣብ ነንሕድሕዱ ናይ ምርዳእ መንፈስ ኣጥፊኡ ኣብዚ ከዶ መርዓ እውን ብሰላም ክውዳእ ይክእልን ሓዳር ገይሩ እውን ምስታ ሰበይቱ ትኽየድ ደላ ንድሕር ዘይተሰማሚዑ በዚ መንገዲ እዚ መዓ ሰላማት ኢልዋ ቻው ኢልዋ ክከይድ ውን ኣይክእልን ይቀትላ ኣሎ ሕጂ እዞም ኩሎም ዝፈጥሮም ዘለዉ እንታይ ይትልና ክምእቶ ዋዓንቶ በይ ጠቂስዮ ነረ ማሕበራውን ቲፖለቲካውን ኣካይዳና ተተባሊቁ ኣሎ ወዲ ሰብ ኣብዚ ዘለናዮ ሃገር ሓንቲ ሰልፊ ኮነት እንደላ ብዙሓት ሰልፍታት ኣለዋ እዘን ሰልፍታት እዚኣተን ግን በቢ ወገነን ዘቕርብዎ ሓሳብ ንህዝበ ንጠቅም እዩ ዝበልኦ ንህዝበን ንቐፃሊ እቲ ምሕደራዊ ኣገባብ ናትና ሓይሽለን ኣብ ህዝበን የቕርባ ኣብቲ ካቢነ ክእከቡ ከለዎ ሓመድ ጋበሩ እዮም ትፈልጥ ኢኻ ካብኣ ወፂኦም ኣብቲ ደገ ግን ማሕበራዊ ሂወቶም ግን ሰላምን ፍቅርን ገይሮም እዮም ዝነብሩ ስለዚ ኣብ ትሕቲ ውቅያኖስ እናነበረ ግን ምሕምባስ ዘይክእል እንተሎ ከውሒ ጥራሕ እዩ ንሕና ከዓ ኣብቲ ዓዶም እናነበርና ከለና ምስኦም እዚ ሂወት እዚ እናረኣናዮ ከለና በዚ መንገዲ እዚ ንህዝብና ይሓይሽ እዩ ንህዝብና ይጠቅም እዩ ዝበለናዮ ሓሳብ ብወገና እንተፍለቕና ሽግር ኣይኮነን ብኡ መሰረት ፍልልይ ሓሳብ እንተለና ምፃሪ እዩ ምምሕዳር እዩ ዘድልየና እምበረ ፍልልይ ሓሳብ ብልጫ እዩ ስለዚ እዚ ምኳኑ ዝኣምን ሕብረተሰብ ግን መን እንቴልካኒ ብንቕሓት ንገዛእ ነብሱ ነቂሑ ንሕብረተሰቡ ከንቅሕ ዝወፍር ኣካል እንተሎ እዚ ፅባሕ ንጎክዕውተና ክእል እዩ ብኡ መሰረት ግን ኩሉ ድሕሪ ንቕሓት እዩ ትብዓት ድሕሪ ንቕሓት እዩ ዝመፅእ ተሃገራውነት ዝበሃል ሰብ በቢ መጠንናቱ ዝፅውዖ ዘሎ ሃገራውነት እውን ንቕሓት እዩ ዘምፅኦ ካልእ ኣይኮነን ዝመፅእ ሓደ ሕብረተሰብ ክነቅሕ ከሎ እዩ ሕብረተሰብ ሕቢሩ ዝነብረሉ ሃገር ወይ ከዓ ንቑሕ ዝኾነ ሕብረተሰብ እውን ከጥሪ ዝኽእል እሞ ኣብ መወዳእታ ነቲ መንእሰይ ከምቲ ዝኽደኖ ዝመርፅ ከምቲ ዝበልዖ ዝመርፅ ዘሎ ኣይናይ ሓሳብ እዩ ክመርፅ ዘለዎ ንመን እዩ ክስዕብ ዘለዎ ናበይ እዩ ክኸይድ ዘለዎ ኢቨን ኣብዚ ቻነላት ከይተረፈ እውን ኣይናይ ቻነል እዩ ንዓይ ንቐፃሊ ክዕብየኒ ዝኽእል ኢሉ ክሰምዕ ክመርፅ ሓሳብ ናይ መን እዩ ክሰምዕ ዘለዎ ክመርፅ ብኡ መሰረት ከዓ እቲ ድሰምዖ ዘሎን ኣብዚ ዘለዎ ዓዲ ቴክኖሎጂ እውን ስለዝኾነ ከይዱ በዕሉ ከዓ ብምርግጋፅ ቁኑዕ ዝኾነ ሓበሬታ ዝወስደሉ ብኡ መሰረት ከዓ ንቕሓት ደሊቡ እንተክቃወም እንተክድግፍ ድሕሪኡ ትሪኦ ማለት እዩ መጀመርያ ግን እታ ንቕሓት እያ ክትህልወና ወይ ክንውንና ዝግባእ ኩሉ ከዓ ብ ንቕሓትና ክምለስ ኢለ የዛኣምን ዛክሓው ፅቡቅ ብጣዕሚ ይቀኒለይ ንሓደ ፍርቂ ሰዓት ዝኸውን ብሓንሳብ ፀኒሕና ኣለና ትሕዝቶ መስትያት ቤትና ከምትፈልጦ ኩሉ ግዜ ሕፅር ዝበለ እዩ ንተኸታታትና ነዊሕ ክንሕዞም ኣይ ንደልን ምክንያቱ ከም ዝበልካየ እዩ ናይ ብዙሕ ናይ ዝተዛረብካ ኣይኮነን ነቲ ውሑድ ሰማዕካዮ ኣብ ግብሪ መውዓል እቲ ቀንዲቁም ነገሩ ኩሉና ኣብ ተስራሕና ንክንከይድ ኩሉ ግዜ ሕፅር ዝበለ መደባት ኢና ነቐርብ ሎማዓቲ ግን ብሳኻ ኣብዘይ ብምዕላልና ብዙሕ ኣርእስታት ተንኪፍና ኣለና ፖለቲካዊ ማሕበራዊ ከምኡውን ኣገዳሲ ለበዋታት ሰሚዕና ኣለና ብጣዕሚ ይቀኒለይ ከመስግነካ ይደሊ በዚ ኣጋጣሚ ካልእ እዋን ግን ስፍሕ ዝበለ ከዓ ብዛዕባ ሓደ ነገር ኣርእስቲ ሒዝና ክንዕልል ምዃንና ካልእ ኣትወልካ ንሎሚ ግን ኣብዚ ክንዛዝሞ ኢና ይቀኒለይ ዛካሓወይ ኣነ እውን ክብረት ኣሃበለይ ማለት ኣብ ናትካ ሚድያ ቅሪብካ ዘለኒ ንእሽተይ ዓቕሚ ምሳኻ ይህን ምሄን ክበሃል ዝፍቐድካለ ይቀኒለይ ክብረት ሃበለይ ኣነ እውን ኣብ ቀፃሊ ምሳኻ ዝህልዎን ንዕላል ንገዛእ ነብሰይ ንጥቕመ ኢለውን ስለዝሓስቦ ብስታየ ዝቕበሎ ከምኡውን ተኸታተልቲ ምስትያት ቤትና ንኩሎም ኣባላት ምስትያት ቤትና ክብረት ሃበለይ ዘካ ይቀኒለይ ታንክዩ መስትያት ቤትና መስትያት ቤትና ንሓቀኛ ምስሊ ኤርትራ ንምንፅብራቕ ዝተፈላለየ ፅሑፋት ተንቀሳቀሲ ምስልታትን ቃለ መሕትታትን ሒዛ
ብዘካርያስ ክብረኣብ እናተራድወት እትቐርብ መደብያ ኮፎቲ ልሳነይ መን ዝኣፅወኒ ኣይሰገድን ኣነ ኣብጣዖት መላኺ ክጣወኺ ግና መሰለይ ፍትሒ